ከፋና ቴሌቪዥን ፋና 9 ችን ቀጥሏል በድጋሚ ከኛ ጋር ስላላችሁ ከልብ እናመሰግናለን የሰነደ መዋለ ነዋያዎች ገበያ ፍቃድ መስጠት የሚያስችል መመሪያ ከትናንት ጀምሮ ወደ ተግባራ መግባቱን የኢትዮጵያ የካፒታል ገበያ ባለስልጣን ይፋ ማድረጉ ይታወሳል በዚህ መሰረትም የሰነደ መዋለ ነዋያዎች የተዛማጅ ውሎች ና ያልተማከለ የጠረጴዛ ዙሪያ ገበያዎች የፍቃድ አሰጣጥ የአሰራርና የቁጥጥር መመሪያ ስራ ላይ መዋሉም ተነግሯል በኢትዮጵያ ለመጀመሪያ ጊዜ የሰነደ መዋለነዎች ገበያ ና የጠረጴዛ ዙሪያ ገበያን ፍቃድ ለመስጠት ያስችላል የተባለለት መመሪያውም የመንግስትና የግል ድርጅቶችን ገበያውን በመጠቀም የድርጅቶችን የድርሻና ና የብድር ሰነዶችን በመሸጥና ገንዘብ በመሰብሰብም ፕሮጀክቱን ለመስራት አቅም ለመፍጠር ምቹ ሁኔታ እንደሚፈጥርም እየተነገረ ነው በዚህ ጉዳይ ላይ እንግዲህ ተመልካቾች ተጨማሪ መረጃዎች እንድታገኙ የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታየን እዚህ ስቱዲዮ ጋብዘናቸዋል ጥራችን ተቀብለው ስለተገኙ በቅድሚያ ከልብ አመሰግናለሁ ስለ ጋብዛችሁ በጣም አመሰግናለሁ መልካም ዶክተር ቡሩክ እንግዲህ ቀዳሚ ጥያቄ የሚሆነው የሰነደ መዋለ ነዋዮች የተዛማጅ ውሎችን ያልተማከለ የጠረጴዛ ዙሪያ የሚሉት እነዚህ ቃላት ልዩነታቸው ምንድን ነው ከሱን ጀምር ስ በጣም አመሰግናለሁ እንግዲህ የኢትዮጵያ የካፒታል ገበያ ባለስልጣን ከተቋቋመ አንድ ዓመት ተኩል የሚሆን አልፎታል በዚህ ጊዜ ውስጥ ዋነኛ ስራችን የነበረው የህግ ማዕቀፎችን አዘጋጅቶ ወደ ስራ ማስገባት ነው እነዚህ የህግ ማዕቀፎች ገበያውን ቅድም እንዳነሳኸው አስጀምረን የኢትዮጵያ ኢኮኖሚ ላይ ትልቅ ለውጥ ሊያመጣ በሚችል ደረጃ እየሰራን ያለ ነው ለዚህም እንዲረዳን አሁን ትላንትና ወደ ስራ የገባው መመሪያ የሰነ ደመዋለናዮች ገበያን ተዛማጅ ውል እንደዚሁም ደግሞ ያልተማከለ ጠረጴዛን የግብይት በሚፈጸምበት ጊዜ ያንን አስቻ የሚያደርግ የገበያ ስርአትን የሚዘረጋ ነው እያንዳንዳቸውን ለይተን ብናያቸው የሰነደ ማለንዋይ ገበያ ማለት ወይም ደግሞ የሴሪቲ ኤክስቼንጅ ማለት የብድር ሰነድና ሼር ሰነዶች አሁን ከባንክ ሰዎች ሼር የሚገዙበት ወይም ደግሞ መንግስት የግምጃ ሰነድ በሚያወጣበት ጊዜ እያንዳንዱ ሰነድ ይሰጠሃል ሴኩሪቲ የሚባለው የመዋለ ነዋይ ማለት ነው ይህንን የምትገዛበትና የምትሸጥበት የገበያ ማዕከል ማለት ነው ሴኩሪቲስ ኤክስቼንጅ ይባላል ዴሪቬቲቭ ማርኬት የምንለው ወይም ደግሞ የተዛማጅ ውሎች እነዚህ ሴኩሪቲዎች ላይ ተመስርቶ ግብይት የሚደረግበት ራሱን የቻለ ፋይናንሽል ኢንስትሩመንት ነው ያልተማከለ ጠረጴዛ ገበያ ደግሞ የምንለው በካፒታል ገበያ ወይም ደግሞ በኢትዮጵያ ሴኩሪቲስ ኤክስቼንጅ ሊስት ያልተደረጉ ድርጅቶች ሼራቸው የሚገዛበትና የሚሸጥበት ነው ጠቅለል አድርገን ስናየው እነዚህ የተለያዩ የስነ ደሞዋለናዎች የምትገበያይበት ፍቃድ ነው መስጠት የምንጀምረው ማለት ነው ይህንን የሚያስችለን መመሪያ ነው አዘጋጅተን ወደ ስራ ያስገባ ነው መልካም እንግዲህ ዶክተር የ የኢትዮጵያ ካፒታል ገበያ ከአመት በላይ ሆኖታል ቅድመ ዝግጅቱን ሲያከናውን ነበረ እኛም በተለያየ ጊዜ የተለያዩ ዜናዎችን መስራታችንን አውቃለሁና የአሰራር መመሪያዎችን አወጣቻው የቁጥጥር ቁጥጥር መመሪያዎች ወጣዋል ከዚህ አንጻር ኢትዮጵያ በዚህ በካፒታል ገበያ ለችበት ደረጃ ነት ይገለጻል እስቲ እንግዲህ ጀማሪ ነን የጀመርን ያለ ነው የኢትዮጵያ ካፒታል ገበያ ባለስልጣን ወደ ስራ ገብቷል ፍቃድ ሰተናል አሁንም ፍቃድ ለመስጠት የሚያስችሉንን በርካታ ስራዎች እየሰራን ያለ ነው በተለይ በሼር በሼር ግብይት ስርዓቱ ላይ ያሉ ተግዳሮቶችን ለመቅረፍ ከተለያዩ የመንግስት ተቋማት ጋር አንድ ላይ በመሆን ገበያው ላይ ከዚህ በፊት የነበረውን ውዥንብር በተለይ የብዙ ሰዎች ሮሮ የነበረው ሼር እንሸጥላችኋለን ቤት እንሸጥላችኋለን እንደዚህ እያሉ ከካፒታል ገበያ ጋር ይሰሩ የነበሩ ወንጀሎችን ለመከላከል በርካታ ስራዎችን ሰርተናል ይሄም ስርዓት በያዘ መንገድ እንዲተገበር ወረዲ ወደ ስራ ውስጥ አስገብተነዋል በቀጣይ እንግዲህ ስራው ሙሉ ለሙሉ ተሟልቶ ተጀመረ የሚባለው የኢትዮጵያ የስነ ገበያ አክሲዮን ማህበር ፍቃዱ ወስዶ ገበያው ላይ ሰዎች ሄደው ካምፓኒዎቻቸውን ሊስት የሚያደርጉበት ያንንም ደግሞ መግዛትና መሸጥ የምንችልበት ሁኔታ ሲፈጠር ነው እሱን በ 2024 ለመተግበር ይህንንም ፍቃድ ለመስጠት እየሰራን ያለ ነው ያው መንግስት በተደጋጋሚ እንዳስተዋወቀው የኢትዮ ቴሌኮም 10% ሼርም እንደዚሁ ለማህበረሰቡ በካፒታል ገበያ ማዕቀፍ እንደሚቀርብ አናውንስ ተደርጓል ይህንንም አብረን እየሰራን ያለ ነው ሶ ጀማሪ ነን ግን አሁን በጀመርንበት በአንድ አመት ተኩል አካባቢ ውስጥ በርካታ ስራዎችን ሰርተናል በቀጣይ የሚጠብቁን ብዙ ሰው ገንዘብ ለድርጅቱ ትላልቅ ራይ ትላልቅ ፕሮጀክት ያለው ሰው ከባንክ ውጭ ገንዘብ አግኝቶ ህልሙንና ራዩን እውን የሚያደርግበት ገበያ ለመፍጠር በደንብ አድርገን አትኩረን እየሰራ ነው እንደ ምናልባት ብዙዎቻችን አዲስ ለሀገራችን አዲስ ስለሆነ ለዚህ ዘርፍ አተገባበሩን ብናነሳው የመንግስትም ሆነ የግል ድርጅቶች ብድርም ያገኙበት በዚህ ማዕቀፍ የሚጠቀሙበትን መንገድ ቢያነሱልኝ በጣም ጥሩ ጥያቄ እንግዲህ ከመንግስት ጀምር በየአመቱ እንደምታቀው አቶ አህመድ ፓርላማ ሄዶ በጀት ያስበጅታል ያን ጊዜ ሁልጊዜ የሚነሳው የበጀት ዴፊሲት አለ የጎደለችኝ አለች ተብሎ ፓርላማ ዲክሌር ይደረግ ፓርላማ ይሄንን በምን አይነት መንገድ ያችን የጎደለችዋ መሙላት እንዳለበት ኢንስትራክሽን ይወስዳል በዛ ፕሮሰስ ላይ ብዙ ጊዜ የካፒታል ገበያ በደንብ የተስፋፋ ስላልሆነ ምንድን ነው የሚደረገው የግምጃ ቤት ሰነዱ ሲሸጥ ለባንኮች ወይም ለኢንሹራንሶች ብቻ ነው የሚሆነው አሁን የካፒታል ገበያ ወደ ስራ በደንብ በሚገባበት ጊዜ መንግስት ጎደለኝ ያለውን ለእኔና ለአንተ የግምጃ ቤት ሰነድ ሸጦ ተጨማሪ ገንዘብ ሳያትም የገበያውን ኢኮኖሚ ማክሮ እንደ እንደተጠናከረ እንዳለ ወደ ስራ እንዲያስገባ የሚያስችለው ነው የሚሆነው ይሄ ማለት አንደኛ ከራሳችን ያለንን ሀብት ተጠቅመን ኢኮኖሚያችን እንድናሳድግ ሌሎች ላይ እንዳንተማመን በራሳችን ብቻ እንድተማመን የሚያደርገን ነው ይሄ በመንግስት በኩል ትልቅ ጠቀሜታ የሚኖረው ነው በግል ዘርፉ ደረጃ ደግሞ አሁን ማንኛውም ሰው የአንድ ቢሊየን የሁለት ቢሊየን የሶስት ቢሊየን ብር ሀሳብ ያለው ሰው ወደ ስራ ያንን ሀሳቡን ለማስገባት ማንኛውም ባንክ ሊያናግረው እንኳን አይችልም እንኳን ብሩ ሊሰጠው ይሄ ሰው ግን መቶ ሀያ ሚሊየን የኢትዮጵያ ህዝብ ላይ ተማምኖ ሼር ሸጦ ህልምና አራዩን እውን ማድረግ የሚችልበት መድረክ ነው ሶ ይዞት የሚመጣው ምክንያቱም የምትተማመነው አንድ ባንክ ላይ ሁለት ባንክ ላይ አይደለም ሁላችንም ላይ ነው የሚተማመነው ማለት ነው እና ህብረ ብሔራዊ የሆነ የኢኮኖሚ ትስስር የሚያመጣ አንድ ሀሳብ ያለው ሰው ሀሳቡ ለማህበረሰቡ ሸጦ ቁጥጥር ተደርጎበት ገበያ ላይ ገብቶ ያንን ገንዘብ ይዞ ራሱን የሚያሳድግበት ሀገርን የሚያሳድግበት ትልቅ መድረክ ይዞ ነው የሚመጣው ማስፈጸሚያ ደንቡስ ይሄ እንግዲህ አሁን የኢንትሮዱስ ያደረግነው ደንብ መመሪያ ዋናው ትልቁ ስራው ፎከስ የሚያደርገው ይህን የሴኩሪቲ ኤክስቼንጅ ላይሰንስ ለመስጠት በሚያስችለን ደረጃ ነው ይሄ ላይሰንስ አግኝቶ ወደ ስራ ገባ ማለት ምን ማለት ነው እነዚህ አሁን ቅድም ያነሳውል ሀሳቦቻቸውን ይዘው የሚመጡ ሰዎች ወደዚህ ገበያ ሄደው ሊስት ና ሀሳባቸውን ያቀርቡና ኳሊፊኬሽኖቹን እስካሟሉ ድረስ በዛ ላይ ተመስርተው ወደ ገበያው ሄደው ከገበያው ገንዘብ ያመጣሉ በዛ ላይ ስራቸውን እየሰሩ ሪፖርት እያደረጉ ስራቸውን ያሳልጣሉ ማለት ነው መልካም ዶክተር ብሩክ የመጨረሻ ጥያቄ ማደርገው በአጠቃላይ በኢትዮጵያ ኢኮኖሚ ውስጥ ይሄ የካፒታል ገበያ ምን ይዞ ሊመጣ ይችላል ተስፋው ምንድን በጣም ብዙ ነገር ይዞ ነው የሚመጣው በተለይ በዚህ መንግስት ከሚተገበሩ ትላልቅ ፕሮጀክቶች ከሚተገበሩ ሪፎርሞች መካከል የካፒታል ገበያ አንደኛው የሆነበት ዋናው ምክንያት ምንድን ነው በራሳችን አቅም ያለንን ማንኛውንም ሪሶርስ አሟጠን ተጠቅመን አገራችን ማሳደግ አለብን የሚለውን ነገር በተግባር ለማሳየት ፋይናንስ ያስፈልጋል አሁን ፋይናንስ ባልተማከለ ሁኔታ በየቦታው ተበታትኖ ያለውን ፋይናንስ ሀሳቡን ይዞ መጥቶ ሬጉሌት በሚደረግበት ወይም ቁጥጥር በሚደረግበት መንገድ ወደ ማዕቀፍ መጥቶ ስራ የሚሰራበትን ነው ይሄ ደግሞ በመሀል ብቻ በአዲስ አበባ ብቻ ያተኮረ ሳይሆን ለመላው ሀገሪቷ የትን ቦታ ብትሆን ይህንን ሀሳብን ይዘ መጥተህ ከካፒታል ገበያ ላይ ሌላው ወገንህ ላይ ተማምነህ ገንዘብ አሰባስበ ስራ የምትሰራበት ነው የስራ ድል ፈጠራ ላይ ትልቅ ጠቀሜታ አለው ቅድም ያነሳውልህ የማክሮ ስብራትን ከመጠገን አኳያ ትልቅ ጠቀሜታ አለው ንግድና ሌሎች ስራዎችን ከማስፋፋት አኳያ ኤክስፖርትን ከማስፋፋት አኳያ ትልቅ ጠቀሜታ አለው ሊኖረን የሚገባ እስከ ዛሬ ያልነበረን ነገር አሁን እያረምነው ነው ያለ ነው አንደኛው ትልቁ ስብራት ይሄ ነው ይህንን አስተካክለን ወደ ስራ እናስገባለን ብለን እየሰራን ያለ ነው ዶክተር ብሩክታዬ ኢትዮጵያ ካፒታል ገበያና ዳይሬክተር ከልብ ነው ማመሰግነው በጣም አመሰግናል